ሰላም፣ እንግዲህ በድጋሚ አቲንክ መጨረስ አለብኝ። አቲንክ ሶሪ፣ በጣም አቲንክ ኢየሱስ ጌታ ነው። አሜን። መጣሁ እንደገና ተመልሼ፣ ይቅርታ ሶሪ። በጣም ዛሬ አቲንክ ቪንቱን እየተሰራ ስለሆነ ግዴታ መሴጅን መጨረስ አለብኝ እና ቅድም ምናልኳችሁ እኔና እናንተ አንደኛ ለርስቱ የተለየ ወገን እንደሆነ፣ እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ነን። የእግዚአብሔር ወገን ነሽ። በቃ እግዚአብሔር አሁን በእናንተ ሳይድ ነው። እግዚአብሔር አሁን አጌንስት አይሆንህም። የእሱ ወገን ከሆንክ እንዴት እግዚአብሔር ይቃወማል? እግዚአብሔር አሁን ወገን አሁን ለመሰለ ከጨለማ ወደሚደነቅ ብርሃን መጣ። ጨለማ ተወገደ ማለት ነው። ጨለማ ካልተወገደ በጨለማ ብንመላለስ ከእሱ ጋር ህብረት የለንም እንጂ እንዴት ህብረት አደርጋለሁ? እግዚአብሔር ብርሃን ነው። ጨለማ ነገር ያለው ጨለማ የኃጢአት ምሳሌ ነው። ጨለማ ምንድን ነው? በቃ እንዴት ነው? በተፈጥሮ ጠብ ጨለማ ብዙ ነገር አብሶ የሚሰራው ክፋት የሚሰራው በጨለማ ነው። ሌባ ራሱ የሚመጣው ቤታችሁ በጨለማ ሰው ጨለማን ተገንም ያለ። ስለዚህ ምንድን ነው ጨለማ ውስጥ ካለ ከእግዚአብሔር ጋር ግዴታ ይሄ ጨለማ የሚወገረው በኢየሱስ ደም። አሁን እኔና እናንተ ቀድሞ ወገን አልነበርንም፣ አሁን ወገን ነን። የእሱ ወገን ነኝ አሁን። እግዚአብሔር እኔን አይቃወም። እግዚአብሔር ከእኛ ጋር ከሆነ የሚቃወመን ማን ነው ይላል። እግዚአብሔር ኔቨር አጌንስት ዩ ጋድ ላቭስ ዩ ይወዳቸዋል። እግዚአብሔር ወዳሃል፣ በጣም ነው የሚወድ። የእግዚአብሔር ፍቅር ደግሞ ወገኖቼ የወደዳችሁ በዘላለም ፍቅር ነው። ይሄ ፍቅር አጋቤ ፍቅር ነው። ከዚህ ፍቅር ምንም ከተረዳ እግዚአብሔር ምን ያህል እንደወደዳችሁ ካወቃችሁ ከዚህ ፍቅር የሚለየ የለም ምንም ነገር። አብሶ ሮሜ ምዕራፍ 8 ላይ እኮ ቁጥር 35 ላይ ከክርስቶስ ፍቅር የሚለየን ማን ይሆናል? እስከ 37 17 ችግር ይናገራል። በክርስቶስ ካገኘሁት ከእግዚአብሔር ፍቅር የሚለየን አሁን የእሱ ወገን ሆናል። የእግዚአብሔር ወገን የሆንኩ ለምንድን ነው? ከጨለማ ወደሚደነቅ ብርሃን። ከጨለማ ውስጥ ሆነ በሃይማኖት ስትሆን በጨለማ ውስጥ ኖራል። ሃይማኖት የጨለማ ሃይማኖት ምንድን ነው? የሰይጣን መሳሪያ። ጳውሎስ ምን ስላለ ሃይማኖት ሳል ነበር። አሁን ግን ጨለማ ተወግዷል። እኔ አሁን ምን አለ ሲሳለን ብል መጨረሻ እንደዚያ አለ። አሁን ግን የእግዚአብሔር ወገን ናቸው። እናንተ ምረት ያገኛቸው አልነበረም፣ አሁን ግን ምረት አግኝታቸዋል። ተመልከት፣ አሁን ይሄ ምረት ደግሞ በሽ ነው። የእግዚአብሔር ቃል ስለ ምረቱ ሲናገር ማለዳ ማለዳ የእግዚአብሔር ምረት አዲስ ነው፣ ርራው ማልቅ ይላል እግዚአብሔር። ወገኖች አሁን ይሄ ምረት የእናንተ ነው። ኤቭሪዴ የእግዚአብሔር ምረት ይሸፍናል። ለዚህ ነው እኮ ዳዊት ሲናገር እኮ በተከበበ ከተማ የሚያስደንቅ ምረቱን በነና ነገር እግዚአብሔር ይመስገን ይላል። አሁን ይሄ ምረት በምረቱ ታላቅ የሆነ እግዚአብሔር ከእኛ ጋር ነው። አሁን በምረቱ እግዚአብሔር ሁሌ ይሸፍናል። ሁሌ የእግዚአብሔር ምረት ከአንተ ጋር ነው። ያልጠፋ ነው ከምረት የተነሳ ዓለም አሜሪካ ያልጠፋች ነገስታቶች ያልጠፉት ዛሬ በዓለም ዙሪያ ያለው ከእግዚአብሔር ምረት የተነሳ ነው። የእግዚአብሔር ምረት ከአእምሮ በላይ ነው። ለዚህ ነው ማለዳ በማለዳ ምረትን እንጠግባለን ይላል፣ ሀሴት እናደርጋለን። የእግዚአብሔር ምረት ወገኖቼ አብሶ ኤፌሶ ምዕራፍ 2 ላይ እኮ በምረቱ ታላቅ ስለሆነ ነው ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን ብሆን ከክርስቶስ ጋር ህይወትን ሰጠን ይላል። በጸጋ ድናለን። ስለዚህ ወገኖቼ የእግዚአብሔር ምረት አሁን ምረት አልነበረኝም። ለምንድን ነው ምረት ያለ? የእግዚአብሔር ምረት ከአንተ ጋር ከጨለማ ወደሚደነቅ ብርሃን ስንወጣ፣ ከጨለማ ውስጥ እያለ ግን በፍጹም እንዳትረሳ። ጨለማ ነግሬሃለሁ፣ የኃጢአት ምሳሌ ነው። ጨለማ የበሽታ ምሳሌ ነው። ጨለማ አለማመን ራሱ ጨለማ ውስጥ ካላመ ጨለማ ውስጥ ያለው አይ፣ ምክንያቱም እግዚአብሔር ብርሃን ነው። ስለዚህ ወገኖቼ አሁን እዚህ ላይ ሲነግረ ምን አለ? አሁን ግን ምረት አገኛችሁ። ከዛ ትዘምራል፣ እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራ ሃይማኖት ናል። እግዚአብሔር ሁሌ ብርሃን፣ በብርሃን ብርሃን እናያለን ይላል። የእግዚአብሔር ብርሃን ወገኖቼ፣ እግዚአብሔር ብርሃን። ዛሬ መልእክቴ ለኢትዮጵያ ህዝብ፣ ለኤርትራ ውስጥ አይ ቲንክ ካሜራ የተሰራች ነው ረዲ በፍጹም እያስተማርኩ እየተሰራ ነው። ስለዚህ ቼክ ላደረገው ነው አሁን የወጣሁት እንደገና። ስለዚህ ወገኖቼ እግዚአብሔር ብርሃን ነው። ጨለማ ከቱ በእርሱ ዘንድ የለም የለም። ወንድምን የምጠላ ከሆነ በጨለማ አለ። ወዴት እንደምትሄድ አታውቅም። እየጠበቀ ያለው ሲሆን ነው። አራት ነጥብ አስተጥፍ ያደርግልሃል። አገልጋይ ጴንጤም ዳግም የተወለደ ተጠንቀቅ። በዚህ ውስጥ ገብተህ በማገባ ጉዳይ አትግባ። ቆርም ነው በሌላ ጉዳይ አትግባና በሌላ ጉዳይ ገብተህ ደህንነት እንዳ ቅድም ነገርኩ። ሙሴ ከናን አልገባም። ለምንድን ነው? አብሶ ዘርቁ ምዕራፍ 20 ላይ አንብበው ቁጥር 10 ላይ እግዚአብሔር ምን አለው? ህዝቡ እያየ በቃል ተናገራል። እሱ ግን በያዘው በትር ሲመታ ውሃ ፈለ። ከዛ እግዚአብሔር አልቀደስከኝም አለ። አትገባም አለ። እግዚአብሔር ወገኖቼ ሰው አይደለም፣ እንዳትረሱ። እግዚአብሔር ብርሃን ነው ብያለሁ። እኔና እናንተ አሁን ከእሱ ጋር ካለን በብርሃን እንመላለሳለን። ወንድምን የምጠላ ከሆነ በጨለማ ነው ያለው። ወንድም ኦሮሞ ነው ትግሬ ነው እያልክ የጠላ ካለ አብሶ ጴንቴ ማስጠንቀቂያ እሰጥሃለሁ። ተጠንቀቅ እላለሁ። አገልጋይሙ ተጠንቀቅ፣ ውጣ ከዛ ውስጥ።
ውጣ ከዛ ውስጥ ደክመ ዜሮ እንዳትሆን ደክመ እግዚአብሔር በቃሉ አይደለ ለሙሴ አትገባም ካለው ወሪቲንግ ያንተን ብቻ አይደለም እኮ በስም አጋንን ታወጣ ብዙ ታምር የሰሩትን አላቃችሁ ማለት እግዚአብሔር ምን ታምር የሰሩትን አላቃችሁ ማለት ስለዚህ ዛሬ ባንም ዙሪያ መነግር ጨለማ ተወግዷል ጌታ ኢየሱስ የመጣው ይሄንን ጨለማ ሊያባረር ነው እሱ ብርሃን ነው ስለዚህ እኔና እናንተ በብርሃን ከተም ከሱ ጋር ብረታለን የልጁ ኢየሱስ ክርስቶስ ደም ካተተነጻናል የኢየሱስ ደም አፌክት ነው 24/7 ኢዝ ወርክ ይሰራል ስለዚህ ዛሬ ነግራችኋለሁ እንደእግዚአብሔር ሰው እግዚአብሔር ወገኖቼ ብርሃን ነው ጨለማ በርሱ ዘንድ የለም ቅድም አንብቤልሃለሁ ትልቁ እንዳትረሳው ትልቁ ስፔሻሊ ተመልከት ወንድሙን የሚጠላን ያ በጨለማ ተመላለሳለ ወንድምን እየጠላ በጨለማ ውስጥ እያለ ሞኛቱ ራስ ሞኛ ታርክ መመለስ አለበት ወደ ጌታ መምጣት አለባችሁ ይሄ ኢየሱስ ይወዳቸዋል ይሄ ጌታ ያፈቅራቸዋል ኑ ወደ ኢየሱስ ጌታ ነው ቅድም ነገርኩህ እኮ እኔ ያለም ብርሃን ነኝ የሚከተለኝ የህይወት ብርሃን ነው ተላለ ጌታን ካልተከተ ምክንያቱም እሱ ብርሃን ነው ኢየሱስ ብርሃን እኮ ለዚህ ነው በበረት የተወለደው ኢየሱስ ለህዝቡ ለሚሆን ታላቅ ደስታ አለ መዳኒት ወደሌላ ኢየሱስ መዳኒት ነው ከዚህ ቆሎ መድሙ ዳዊት ሲናገር እግዚአብሔር ብርሃኔና መዳኒቴ ነው የሚያስፈራኝ ማን ነው እግዚአብሔር ወገኖች መዳኒት ነው እግዚአብሔር ብርሃን ነው እግዚአብሔር ጨለማው ሰው ምንም ነገር ይሁን የፈለኩን እግዚአብሔር ብርሃን ነው በቃ ወደሱ ስትመጣ በብርሃን እናያለን እና እግዚአብሔር ሁሌ ብርሃን ያበራል ወደሱ ስትቀርቡ ወደኔም ቀርቡ እኔም ቀርባቸዋለሁ እግዚአብሔር ጋር ስትቀርብ ብርሃን የሚያበራል በቃ ሰውነት በህይወት ብርሃን ይሆናል ጨለማው ይወገዳል ወደኔም ቀርቡ እኔም ቀርብ ጌታ ቀርብ ነው አለ ጳውሎስ ወደሱ ስትቀርቡ ጨለማው ይወገዳል ስለዚህ ዛሬ ነግራቸዋል በፍጹም ልብ ነው ማምነው አቲንክ አሁን ደና ነው ይያየውት በዛው ቼክ ያረኩ ነው ይያቸዋል ዛሬ እንደዚህ ደጋግሜ መጣው ስለዚህ ምንድነው አርብለት አምናለሁ አቲንክ እንትኔ ፊክስድ ሆነ መስለኛል አቲንክ ሶ ስለዚህ ወገኖቼ እግዚአብሔር ብርሃን ነው ጨለማ ባንተ ዘንድ የለም ወደ ጌታ ና ለምሳሌ ጌታ አዛ ማቴዎስ 11:28 ላይ እናንተ ደካሞች አለ ሸክማችሁ ከበደ ወደኔ ነው አለ ለምን እንደም ይጠራል ኢየሱስ አይ ወደኔ ነው ላሳርፋለ አይ ወደሱ አሁን አይ እሱ ብርሃን ነው እሱ ብርሃን ነው ወደሱ ካልመጣ ሃይማኖት ላይ ለምትል በጨለማ ውስጥ አለ አራት ነጥብ አርግልናለሁ በጨለማ ውስጥ ያለው ሃይማኖት ውስጥና ጨለማ የተመካው ምንድነው አንኩ ጳውሎስ አታነብም ምን ያወራ ምን አብዘተ ያለ ሊገልኩ ነው ጌታ ተገናኘው ሳውል ምታሳድደኝ ነው አለ አንተ ማነሰለ የናዝሬቱ ኢየሱስ ነኝ የሞጋውን ብረት ብትቀሙ ይመስልባላል ወገኖቼ ኢየሱስ ነው ብርሃን ለኢትዮጵያ የሚያስፈልጋት ብርሃን ለመቀሌ የሚያስፈልጋት ኢየሱስ ነው ለኤርትራ የሚያስፈልግ ለአሜሪካ የሚያስፈልገው ለዋይት ሃውስ ለኮንግረስ የሚያስፈልግ ኢየሱስ ነው ኢየሱስ እውነት ነው አየ እኔ እውነት ነኝ አለ ለእውነት መሰከር መጣው አይ ቀድም ነገር ያለ በየዋሸ ጴንጤ ጨለማው ስን ያለው አራት ነጥብ አድርገናል ውሸት የምትዋሽ ቆረ ጨለማው ስን ያለው ከሱ ጋር ብረት ያለው ነበር ለውሸት ጨለማ ነው እግዚአብሔር አብሶ እዛ ምሳሌ 12 ላይ ቁጥር 22 ላይ እኮ እግዚአብሔር ውሸተኞችን ይጸየፋል ይላል እውነተኞችን ይወዳል ይላል እግዚአብሔር ፊት ወገኖቼ ውሸት የለም ብርሃን ነው እግዚአብሔር ብርሃን ፊት ምን መስላል ውሸት እኮ ጨለማ ነው የጨለማ ስራ እየሰራ ከሱ ጋር ብረት አለኝ ታገለግላለሁ ብትል እየዋሸ ነው ዝም ብለህ በቃ ለእንትን ያለው ሰው እንዲያይ ነው ትፈልግ በቃ ሰው ያስደስተክ ነው ጳውሎስ ሲናገር ሰውን ወይስ እግዚአብሔርን ላስደስታለህ ነና እናንተ እኔ ሰውን ላስደስት እሱ ሳላስደስት እናንተን አስደስታለሁ በፍጡ ገንዘብ መውደዱን ካለ ጨለማውስ ነው ያለው ገንዘብ መውደድ የክፋቱን ስር ምንጭ ነውና ገንዘብ ከታሰርክ በገንዘብ ውስጥ ካለ ጨለማውስ ታለ ወጣ መውጣት አለ ጨለማ ስራ እየሰራ ነው ያለው አየ ብር መውደድ እንደውም ከሃይማኖት እኮ ወጣል በቃ ስለዚህ ወገኖቼ እግዚአብሔር ብርሃን ነው ጨለማ ከቶ በርሱ ዘንድ የለም ቅድም ሳነበለ እግዚአብሔር ብርሃን ነው ጨለማ ከቶ ይህችን መልእክት እኮ ነው ሰማዛብዛት መጨረሻ ላመበለ አንተም በጣም ቼክ እያደረኩት እያየሁት ነው እንደዚህ ላይ መጀመሪያ ከርሱ የሰማናል ለናንተ ምናወራላችሁ መልእክት አለ እግዚአብሔር ብርሃን ነው ጨለማ በርሱ ዘንድ ከቶ የለም ዮሐንስ የሰማው ነው ከሱ የሰማነው መልእክት ምንድነው እግዚአብሔር ብርሃን ነው ደሳይል ብርሃን ሲያበራል ፓስተር ተስፋዬ በጨለማው ውስጥ ያለ ሰው ብርሃን አበራል ቁማር የሚወድ መስረቅ የሚዋሽ ተደባዳቢ ኃይለኛ የሚሰርቅ ምናምን ብርሃን አበራል ሌባነ ጨለማው ውስጥ ያለው ወሸ በጨለማው ውስጥ ያለው አትዋሽ ምናምን እግዚአብሔር ወደሱ ስትመጣ ደሙ ያጥባል አሁን የሚያስፈልጋችሁ ምንድነው የክርስቲያን ስንት ደም እየፈሰሰ በጣም የሚያሳዝን ስንት ደም እየፈሰሰ ምንም ደም ይፈሰስ የኢየሱስ ደም ያክል ምንም ግን ያ ደም ለፍዳ መጣ
እየፈሰሰ ያለው ደም ፍርድ ይጠይቃል። ልክ ተዝላል ቃል ወንድሙ ገሎ አቤል የወንድሜ ጠባቂ ነኝ አለ። ከዛ በኋላ ጌታ ደሙ የደሙ ድምጽ ወደ እኔ እየመጣ ነው። ደም ይናገራል እንዳትረሳ፣ ደም ይናገራል። ስለዚህ ወገኖቼ I believe በጣም ኦኬ ነው I believe so። ስለዚህ ይሄን ነግራቸዋለሁ፣ ደም ይናገራል። የኢየሱስ ደም ያነጻሃል። There is a power on the blood of Jesus። የኢየሱስ ደም የማንጻት ኃይል አለው፣ ያነጻል። ቅድም ነገርኩ እኮ በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻ እሱ የታመነናል። አይ የክርስቶስ ደም ያነጻል። ሌላ ምንም የሚያነጻ የለም። የማንም ደም ያነጻ ምንም ግደል ገላን ጨለማውስ ነው ያለው፣ ዋሽተሃ ጨለማውስ ነው ያለው፣ ሰርቃ ጨለማውስ ነው ያለው። ኤቭሪቲንግ ምታረጋቸው ነገሮች ጨለማ ስራ ነው። አልኮ ሃይማኖት ውስጥ ሆነ ጨለማ ስራ ይሰራ ነው። ሃይማኖት መደበቂያ ነው፣ የሰይጣን መደበቂያ ነው። ስንት ሃይማኖት ነው ያለው በጨለማውስ ነው ያለው። ብርሃን አመራላቸው ነው አብሶ እኮ ሁለት ያቆረጡት ላይ ነገር በልባችን ብርሃን ይብራለን። እግዚአብሔር ወገን በልብ ላይ ብርሃን ያበራል። ልብ ላይ ብርሃን ካበራ በብርሃን ትመላለሳለህ። ወንድምን ትወዳለህ፣ ይቅር ትላለህ። ይቅርማትን ከሆነ ጨለማውስ ነው ያለው። ጨለማውስ ነው ያለው። ይቅርማትን ከሆነ ጨለማውስ ነው ያለው። እግዚአብሔር ይቅር ብሏል።